የኢትዮጵያ አየር መንገድ ዛሬ በይፋ ከአዲስ አበባ አስመራ ከአስመራ አዲስ አበባ በረራ ጀምሯል። ይህ የመጀመሪያ በረራ ደግሞ ከዚህ በኋላ ከሚካሄዱት በረራዎች ለየት ያለ ሆኖ አግኝተነዋል። ምክንያቱም ከ20 ዓመት በፊት የተለያዩ እህትማማቾች በቀጥታ በስልክ ሲገናኙ የተፈጠረው ስሜት ለተመልካችም ስሜት የሚነካ ነበር። መጽእለሁ በኤርፖርት ለሁ ሄሎ እስየሰ ማከለሁ ተመልካቾች እንደምትመለከቱት በጣም የሚገርም ስሜት ነው። እቷን በስልክ በቀጥታ ያገኘች ነው የምትገኘው ማለት ነው። ፈድ ወለልከ ክድ ወለልከ መጽእለሁ መጽእኬ ባለ እዚህ ጋር ደግሞ ሰባት ልጆች የልጅ ልጆቻቸውን ይዘው እናታቸውንና አያታቸውን እየተጠባበቁ ነው። ሁሉም የእናታቸውን ምስል ካናቲራቸው ላይ አትመዋል። ከፊታቸው ጉጉት ይታያል። እነሆ የሚጠበቁት እናት ደረሱ። ሁሉም የደስታ አምባ ማንባት ጀመሩ። ያው ዛሬ እናታችንን ያገኘነው ከ20 ዓመት በኋላ እዚህ ቤተሰብ መስርታችኋል? አዎ፣ ሶስት ልጆች ወልደን ተደራጅተናል። ከ20 ዓመት በኋላ እና ያገኘናት ምንም ልገልጠው አልችልም፣ መግለጽ ምንም አይችልም። በስልክ ይገናኙ ነበር? ልጁ ፎን ያገኘ ነበር? በስልኩ ትንሽ እንገናኛለን እና በቃ ምንም ለመናገር ምንም አልችልም። አሁን እንኳን ደስ አለው፣ እንኳን እዚህ አደረሰን፣ እንኳን እዚህ ቀን አደረሰኝ። በቃ እንኳን ደስ አለው። እኔ እንጃ ምንም ስሜት የለኝም። ይሄን ቀን በጣም እንጃ እንደ አዲስ እንደተወለድኩ ነው የሚሰማኝ። ካሁን በኋላ እንትላ እናቴና አባቴ አሁን መገናኘቴ እራሱ እድለኛል። ካሁን በኋላ ቢሞትም እንኳን አይቆጭም። እነዚህ በደስታ አምባ ሲራጩ ያየናቸው ቤተሰቦች እናት የልጅ ልጃቸውን አቅፈው ከልጆቻቸው ጋር እየተሳሳቁ ሲሄዱ ማየት ለተመልካችም ሐሴት ይፈጥራል። ባልና ሚስት ለአስር ዓመት ሳይገናኙ የቆዩበት አጋጣሚም በቦሌ ዓለም አቀፍ አውሮፕላን ማረፊያ ለነበሩ እንግዳ ተቀባዮችም ሌላ ትዕይንት ነበረ። ሚስት ከነ ሁለት ልጆቹ አስመራ፣ ባል ብቻውን አዲስ አበባ። ዛሬ ባልና ሚስት እንደ አዲስ ተጣምረዋል። ልገልጠው አልችልም። በቃ ሳምሶን ይሳቅ እባላለሁ። ያው አሁን ከባለቤቴ ማዛ ፍሳዬ ነው የተገናኘ ነው። አዎ፣ ያው ስሜትን መግለጽ ያስቸግራል። መጀመሪያ ልክ እንደሰማን ያው በስልክ ነው የተገናኘ ነው እና በጣም ከባድ ነው። ልጆቻችን ስዋጋ ናቸው፣ እኔ ደግሞ እዚህ ብቻዬ ነኝ። የነበረው ሁኔታ በጣም ከባድ ነው። ከኤርትራዊ አባትና ከኢትዮጵያዊት እናት የተወለደው አብዱ ረመዳን እናቱ ከዓመታት በፊት ሞተዋል። ይህ ዛሬ የተጀመረው የአስመራ አዲስ አበባ በረራ ደግሞ እሱንም ወደ እናቱ ቤተሰቦች አዲስ አበባ ይዞት ገብቷል። እኔ በጣም ደስ ብሎኛል። ከሚገባ በላይ የእናቴን ዘመድ ልጠይቅ ነው የመጣው እዚህ። ከስንት ዓመት በኋላ ነው የእናትን ዘመድ የምጠይቀው? በቃ 20 ዓመት ማለት ነው። እኔ በህፃንነቴ ነው የሁኔታ ያጋጠመው ማለት ነው። እናቴ በህይወት የለችም። አሁን ይህን ነገር ብታየው በጣም ደስ ይልኝ ነበር ግን እኔ አጎቶች አሉ፣ አክስቶች አሉ፣ ሁላቸውን እዚህ ነው ያሉ። ማዘር 2005 ነው ቦታ ላይ ያለች ነው። አዲስ አበባ ቤተሰብ ባይኖራቸውም እንዲሁ ለጉብኝት የመጡም አሉ። ሁሉም የኢትዮጵያ ህዝብ ቤተሰቤ ነው። የኤርትራም ህዝብ ጓደኞችም ለኢትዮጵያ ህዝብ መልእክት አስተላልፍልኝ ያሉትን ነገር ይዤ ነው የመጣሁት። አዲስ አበባ ተወልዶ አስመራ ያደገው ወጣት ደግሞ በሀገራቱ መካከል በተፈጠረው ሰላም የተሰማውን ደስታ ዋንጫ ለጠቅላይ ሚኒስትሩ በመስጠት ለመግለጽ ወስኛለሁ ይላል። በጣም ስሜቴ እኔ ልገልጸውም አልችልም። እናቴ ያለች እዚህ፣ እህቴም አለች። ፈቃድ ነው እንዲ ብዙም ፋሚሊ ያለኝ እዚህ ነው የተወለድኩት ያደግኩት። በተለያዩ ምክንያቶች ወላጅ አባትዎን ሳያውቁት ቆይተው ድንገት ከሚኖሩበት ውጭ ሀገር አባት ወደ አስመራ እንደሚኖር ተነግሮት ቀጥሎም አዲስ አበባ እንዳሉ ቢነገሩ ምን ይሰማዎታል? ከወደ አስመራ አዲስ አበባ የገባው ግዙፉ ቦይንግ የኢትዮጵያ አየር መንገድ አውሮፕላን የተደባለቀ ስሜት ያለውን ወጣትም ይዟል። አሁን ደግሞ ያላየናቸው ቤተሰቦች አሉ፣ እነሱ ለማየት ጓጉተናል። እኔ ለምሳሌ ያላገኘሁት አባት አለ ላይፍ ታይም። አሁን አባቴን ሆሊዴይ መጥቷል ወደዚህ፣ ግን ለማግኘት መጥቻለሁ። ሄሎ አይለዋም አቁባይ አለና ፈልጥኩም አለኹም ደሞ ኣብዚ ከም ዘለኹም ሕጂ ኣየርፖርታት የለኹ
ايوه لطيف مالهم ما يصفهم باك حراي በጣም የሚገርማ አጋጣሚ ነው እዚህ እነሱ ተደርሷል በሰዎቹ ማለት ነው አባቱ ከ20 አመት በኋላ ለመጀመሪያ ጊዜ ያገኛል ማለት ነው እሱ ከመጀመሪያ ለመጀመሪያ ነው ማየው በሰዎቹ ለመጀመሪያ ጊዜ አባቴና yes